እንደ ግርግዳ በቆመው ተራራ ወገብ ላይ የሚገኝ አጀብ የሚያሰኝ ድንቅ ዋሻ። አረንጓዴ ስፍራው የሚያስደምም መንፈሳዊ ግቢ። ፈዋሽ ጸበል። ለሀገር ሰላም፣ ለሀገር እድገት ጠቃሚ ፕሮጀክት። ሀገር ለመገንባት የሰው ልጅ ላይ መስራት አስፈላጊነት ማሳያ። በበረከት ጉዞ ከየካ አባዶ ቅዱስ ሩፋኤል ገዋሳ አቡነ ገብረ መንፈስ ቅዱስ። ጥንት አባቶቻችን ከአንዱ ስፍራ ወደ ሌላኛው ስፍራ በመሄድ በተለይ በሚሄዱበት ስፍራ ከሚገኝ ቅዱስ ስፍራ በመሳለምና በመጸለይ ለቦታው ከሚሰጥ ቃል ኪዳን በረከት በመቀበል ይመለሳሉ። ይህ አይነት ሁኔታ በቀድሞ የሀገራችን ነገስታት ጭምር ይዘወተር እንደነበር፣ ለመንፈሳዊ በረከት ወደ ኢየሩሳሌምና በሀገር ውስጥ ወደ ታላላቅ ገዳማትና አድባራት ከነ አጃቢዎቻቸው ስንቅና ለሚሄዱበት ገዳም ወይም ደብር ስጦታ ይዘው ይጓዙ እንደነበር በአብያተ ክርስቲያናት የሚገኙ መዛግብቶች ይጠቁማሉ። የአድባራትና ገዳማት ሙዚየሞችም የነገስታቶቹን ስጦታ በክብር በማስቀመጥ ታሪክ እየዘከሩ ይኖራሉ። የመንፈሳዊ ጉዞ ከተቀደሱ ስፍራዎች በረከትን ከማግኘት ባሻገር ለተቀደሱ ስፍራዎች ምእመናን በጎ ተግባርን ይከውኑ ዘንድ በሚያግዝ መልኩም ይከናወናል። ለዛሬ የንቁ ሚዲያ የተሳተፈበትና ባሳለፍነው ግንቦት 28 2014 ዓመተ ምህረት የተከናወነውን የበረከት ጉዞ በሚል የተዘጋጀውን መንፈሳዊ ጉዞ እንቃኛለን። አብራችሁን ቆዩ። የበረከት ጉዞ አዘጋጅ የየካ አባዶ አንቀጸ ምህረት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተ ክርስቲያን ሲሆን የጉዞው መነሻ ከስፍራው ግንቦት 28 2014 ዓመተ ምህረት ረፋድ ላይ ነበር። የጉዞው መዳረሻ ከአዲስ አበባ አቅራቢያ በለገጣፎ ከተማ ዙሪያ ገዋሳ አቡነ ገብረ መንፈስ ቅዱስና አቡነ ሀብተ ማርያም ገዳም ነበር። ማለዳ ላይ የመንፈሳዊ ጉዞ ተጓዦች ምእመናን በየካ አባዶ G7 የጋራ መኖሪያ ቤቶች አቅራቢያ በሚገኘው በአንቀጸ ምህረት ቅዱስ ሩፋኤል ቤተ ክርስቲያን ቅጥር ግቢ ተሰባስበዋል። በጉዞው የበረከት ተባባሪዎች በሆኑት በተዘጋጁት 10 ያህል ኮስተር ተሽከርካሪዎች በመግባት ቦታ ቦታቸውን ይዘው ጉዞ ተጀመረ። እንደተመለከታችሁት ይህ መንፈሳዊ ጉዞ በየተሽከርካሪው በመዝሙርና በቃለ እግዚአብሔር የታገዘ ነበር። መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ሁለተኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 10። ይህ ቃለ እግዚአብሔር ቀዳሚ ሆኖ ከደቂቃዎች በኋላ ወደ ጉዞ መዳረሻ ገዋሳ አቡነ ገብረ መንፈስ ቅዱስና አቡነ ሀብተ ማርያም ገዳም ተደረሰ። በዚህ ገዳም የበረከት ጉዞ መንፈሳዊ ተጓዦች ተገኝተው ቤተ ክርስቲያኑን ተሳልመው በስፍራው እንደ ግድግዳ በቆመው ተራራማ አለት ወገብ ላይ የሚገኘውን ዋሻ በመሳለም ከስፍራው በረከት ለማግኘት ያደረጉት ሃይማኖታዊ ሁነት ሌላኛው ነው። Thank you.
ይሄ ቦታ ደግሞ ለዓለም እንዲተዋወቅ በአዲስ አበባ ሀገረ ስብከት ስር የሚገኘው የካባዶ ቅዱስ ሩፋኤል ቅዱስ እግዚአብሔር አብ ቅዱስ ልደታ ቅዱስ ዮሐንስ ቤተክርስቲያን አብያተ ክርስቲያናት ንቁ ሚዲያን በማምጣት ይሄን ቦታውን በማስተዋወቅ እንደገና ደግሞ ለሚሰራው ለአብነት ትምህርት ቤት ማስፋፊያ የሆነን ዘድ ቦታውን ፕሮሞት ያደርጉ የዜና ሽፋን እየሰጡልን ይገኛሉ። በእውነት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምናልባት ወደ ላይ ወደ ዋሻው ስትወጡ ነብርም አለ እየተጠነቀቃችሁ ብለዋል። ያንዳንዱ ነገር የፍቅር ቦታ ነው፣ በፍቅር መሆን አለበት። ቀስ ብላችሁ በስጋ መታችሁ በስጋ እንዳትሄዱ፣ በስጋ መተን በመንፈስ እንድንሄድ ያስፈልጋል። ቦታውን ከጎበኘን በኋላ ቀጥታ ወደ ጸበሉ ነው ምነው። ጸበሉ ለወንዶችም ለሴቶችም ስላለ ሁላችን እንጠመቅና ከዚያ በኋላ ላይ መርሃ ግብሮች አሉ። በመርሃ ግብሩ መሰረት አብረን ቁጭ ብለን ስለ እግዚአብሔር ቃል እንነጋገራለን። ይሄ ቦታ በሚገርም ሁኔታ ያሰራቸው አንዲት እህት ናት። በባለፈው ከአባታችን ጋር በ26 መተን ነበር አክብረን ነበር በዚህ ቦታ ላይ እና ይህን የመሰለ ቦታ እንድታዩት በአዲስ አበባ በተለያየ ቦታ ድምፅ የተለያየ ነገር የሚረብሽ ድምፅ የሌለ ቦታ ነው እና ምናልባት በባለፈው አባታችንና እኔ መተን ጥቅምት አካባቢ ነው በእርግጠኝነት የመጣ ነው። ይሄ የምታዩት ከጽዱ አጠገብ ራቅ ብላችሁ ስታዩ፣ ቀና ብላችሁ ስታዩ ነብር መልክ የሚመስል ሲካላ ዝም ብላችሁ ይዩት፣ በደንብ አድርጋችሁ ስታዩት ድንጋዮች አለ። ይሄ ድንጋዩ ነብር አዌ ነብር አንበሳ የአንበሳ ቅርጽ የያዘ ነገር ይታያል። በዚያ ባለፈው መተን ስላለና ያቺ ሳሯ የአንበሳው ይሄ ጸጉሩን የምትመስል ትክ ብለን ስናይ በእርግጠኝነት እንደውም ፎቶ አለ፣ ፎቶ ማስታወሻ ለምር ስለ እውነት አሳያችኋለሁ እና ያን ይመስላልና ቦታው ቅዱስ ቦታ ነው። ይህን ቦታ ደግሞ የካባዶ ሕዝብ መቶ ደግሞ እንዲባረክ የደብራችን አስተዳዳሪ ክቡር መላከ ምሕረት አንደኛ ቦታው ቅርብ ነው፣ መጥተው ቢባረኩ ወጥተው ጸበሉን ቢጠጡ በማለት የተዘጋጀ መንፈሳዊ ጉዞ ነውና ተረጋግተን ነው እስከ 5 ተኩል ባለው ጨርሰን እንሄዳለን። ቦታውን በደንብ ይዩት። ዋሻ አለ እንግዲህ የቃል ኪዳኑ ታቦታት መስራቹ አባታችን እንዳሉት ከዚያ ከፍልፍል ዋሻ የወጣ ነውና አቡነ ሀብተ ማርያም ይባላል። ቤተ መቅደሱ ዝግ ነው፣ ዋሻው ቤተ መቅደሱ አለው ጽላቱ ስላለ ሌላም ጽላት አለ እያሉ ነውና ጎብኝታችሁን ተመልሱና ወደ ጸበሉ ቦታ ወረፋችሁን ይዛችሁ ትጠመቃላችሁ። ስለዚህ በዚህ መልኩ ነው እኛ ፕሮግራማችን እያስከድን ያለ ነው። የደብራችን አስተዳዳሪ ክቡር መላከ ምሕረት ቀሲስ ጸጋዬ ወርቁ እሳቸውም በቦታው ያለውን ታምር ስለሚያውቁ እሳቸው ንግግር ያደርጉና ቀጥታ ወደ ጸበላችን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። ብዙ ሕሙማን የሚፈወሱበት ገቢረ ተአምራት የሚደረግበት ልዩ ስፍራ ቅዱስ ስፍራ ነውና ይህን ስፍራ ለማየት አምላካችን እግዚአብሔር እንኳንም ፈቀደልን ልብላችሁ አመስግኑ። ከየካ አባዶ የመጣችሁ እዚህም ያላችሁ እንኳን ደስ ያላችሁ። ይሄ እንዲሆን ነበር የምንመኘው፣ የካ አባዶ ሕዝብ ይሄን እንዲያይ። በእውነት መሪዎችም ስጋውያን መሪዎች መንፈሳውያን መሪዎች እዚህ ቦታ ላይ መጥተው ፈላስፎች ጥበበኞች ቢመራመሩ ቢጠበቡ በእውነት መንፈስ ቅዱስ የወረደበት ነውና ጻድቁ አባታችን አቡነ ገብረ መንፈስ ቅዱስም እንግዲህ የቃል ኪዳን ታቦት እዚህ ቦታ ላይ ያለበት ነውና ጌታ 120 ቤተሰቦችን አስከትሎ ኢትዮጵያ ምሬላለሁ፣ ህዝብህን ምሬላለሁ፣ መላ አፍሪካን ኢትዮጵያን ሰጥቻለሁ ብሎ ጌታ የተገለጠላቸው ጻድቁ አባት በዚህ ቦታ ላይ ብዙ ገቢረ ተአምራት የሚያደርጉ ናቸውና ይሄን ቦታ ሁላችንም እንኳን ለማየት ፈቀደልን። አዲስ አበባ ውስጥ ነው ወይ ያለነው? ኢትዮጵያ ውስጥ ነው ወይ ያለነው? አፍሪካ ውስጥ ነው ወይ ያለነው? እግዚአብሔር ለህዝቡ በያን ሰዓት ከሁለት ዓመት በፊት የነበረውን ያን የጭንቀት ሰዓት የአዲስ አበባን ህዝብ የኢትዮጵያን ህዝብ መላውን ዓለም ያዳነ ከዚህ የሚሄደው ማጠንት ነው። እግዚአብሔር ልጆች ዛሬ እግራችሁ ረገጠ። ዛሬ እናንተ ያዩ አይኖቻችሁ የሰሙ ጆሮቻችሁ ንዑዳን ክቡራን ናቸው ተብሎ ለቅዱሳን ሐዋርያቶች የተነገረው ዛሬም ለእኛ ሆኗልናልና ለየካ አባዶ ህዝብና ዝም ላላችሁ ለምትማጸኑ እንኳን ደስ አላችሁ ልል ብላችሁ እግዚአብሔርን አመስግኑ። በእውነት ይህን ገዳም በእንደዚህ አይነት ሁኔታ በአንድ ቤተሰብ የተመሰረተ ነውና በእውነት ይህንን ያደረጉ ሰዎች ጻድቁ ተገልጦላቸው፣ ገብረ መንፈስ ቅዱስ ተገልጦላቸው፣ ተክልዬ ተገልጦላቸው፣ ሀብትዬ ተገልጦላቸው፣ መብርሃን ወላዲት አምላክ ተገልጣ፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ተገልጦላቸው በካንሰር በተለያየ ህመም የነበሩ እንደገና ተፈጥረው ይህን ቦታ ፈጥረውት ይኸው እኛም እየተማጸን ነውና በእውነት በጻድቁም ስም በቅዱሱም ቦታ ስም በማኅበረ ካህናቱም ስም ይህን በጎ ስራ በሰሩ ሰዎችም ስም ልንጸልይ ይገባልና የእግዚአብሔር ልጆች ይህንን ያሳየን ይህን ቦታ የካ አባዶ ላይ አንቀጸ ምሕረት ቅዱስ ሩፋኤል እዛ ተራራ ላይ ሰዎች የሚፈጠሩበት ቦታ ለመፍጠር በዝግጅት ላይ ነው ያለንና በእውነት
ይሄን ያዩ አይኖች፣ ይሄንን የዳሰሱ እጆች፣ እግሮች፣ የሰሙ ጆሮች ንዑዳን ክቡራን ናቸው። እንደ ቅዱሳን ሐዋርያቶችና የቅዱሱ ቦታ በረከት፣ የገዳሙ በረከት፣ ቦታ በረከት፣ የአባቶች በረከት በሁላችን ላይ ይደር። ጉብኝት የምትጎበኙ ሰዎች በአጠቃላይ በፊት ለፊት ትሆኑና ቤተ መቅደሱን እዛ አራቱም የቃል ኪዳን ታቦት ያለበት እሱን ትማጸናላችሁ። በቀጥታ ለሴቶች ለወንዶች ራሱ ነው ገዳሙ ነው የሚያጠምቀው፣ ያለ አጥማቂ ነው። በጸበሉ ጋር በፊት ለፊት በስነ ስርዓት ሆነን ድምጻችንን ሳይለንት ሆነን ገዳም ነው ድምጽ አውጥተን ማውራት የለብንም። እንደፈለገን መራመድ የለብንም። እንደ በእውነት እዚህ የመጣንበት ቦታ እዚህ ብንውል እዚህ ብናድር፣ በእውነት አስተዳደሩም ክቡራና ጸሐፊም ሌሎቻችንም ጭምር ልማት ኮሚቴውንም ጭምር ማህበረ ቅዱሳንንም ጭምር ይሄን ቦታ በልዩ ዝግጅት በልዩ መርሃ ግብር ነው ይሄን ልናይ እግዚአብሔር የፈቀደልንና መልአከ ሰላም ቅዱስ ሩፋኤል በአማላጅነቱ ይሄን ቅዱስ ስፍራ ስላሳየን ስሙ ለዘላለም የተመሰገነ ይሁን። ንቁ ሚዲያም ይሄንን ገዳም ይሄንን ቅዱስ ስፍራ ይሄን አዲስ አበባ ላይ ያለ የተባረከ ሰዎችን የፈጠረ ሰዎችን ያዳነ ለዓለም ጭምር እያስተላለፈልን ያለንና ንቁ ሚዲያን በጣም አድርገን እናመሰግናለን። ይህን ቦታ ለመጎብኘት ከሩቅም ከቅርብም የመጣችሁ ጸጋውን ያድልልን። በዚህ ቦታ ያው አባታችን ቅድም ክቡር አባታችን አስተላልፈዋል። ብዙ ሳታወሩ ብዙም እንደው አእምሮ ስለያየ ነው እንደው እንደ ዘመናዊ እንዳትቆጥሩት፣ ይሄ ቦታ የተቀደሰ ስለሆነ ነው። እንግዲህ እህታችን ወይዘሮ ቤዛ ወይም ጽጌ ማርያም ይህንን ቤተ ክርስቲያን ሲጀመር መታ ማንም እንግዲህ ሰው አይለምን እኔ ፈጽመዋለሁ ብላ እህታችን እንደዛ አሳምራ ከባለቤቷ ጋር ሁና ይህንን ይህ ብቻ አይደለም ተራራው መካከል ላይ ቅድም እንደነገርኳችሁ ተራራው መካከል ያለው የግለሰብ ሰዎች ቦታ ስለነበረ ይህንንም አዚ ቤተ ክርስቲያን መስራት ብቻ ምን ይሰራል? መካከል የሌላ ሰው ሀብት ካለ ቤተ ክርስቲያን ሊሆን አይችልም ብላ ይህንን ተራራውን 1,500,000 ብር አውጥታ ይህን ተራራውን በሙሉ ገዝታልናለ። ይልል ላች እግዚአብሔርን አመስግኑልን። ትናንትናም እንግዲህ ለአቡነ ሀብተ ማርያም አባቶቻችን መጥተው የተደረገውን አይተዋል። መና ነው ከሰማይ እየወረደው ምድራዊ አይደለም፣ የሰማያዊ ስራ ተሰርቶበታል። በዓሉ ልዩ ነበረ። እንግዲህ እናንተም የአቅማችንን ያህል ይቺ ቅድስት ቤተ ክርስቲያን እስከ ዛሬ ሴብ ስናደርገው የነበረውን የተማርነውን አውጥተን በስራ ላይ ማዋል አለብን። እህታችን አስተማሪ ሁና በገንዘቧ ላይ ሰልጥና እንዲያሳይተናለች። ይህ ታቦት ግን ትናንትና ባለፈውም በ26 ክቡር አባታችን በዚህ ባሉበት ቃል ተላልፏል። አስተዳደሪያችን በእውነት በሚገባ ተናግረዋል። እኔ ሸራ አርጌ ለእናንተ አካፍያለሁ። ይህ ታቦት ከዋሻው የወጣው የአባታችን የአቡነ ገብረመንፈስ ቅዱስ ታቦት በመቃኞ ነው ያለው። አቡነ ሀብተ ማርያም ደግሞ ይህ ቦታ ዋሻው ዝናብ ስላፈሰሰ ዋሻው ውስጥ መቀደስ ስላልቻል እዚህ ጋር በወረዳውና በሀገረ ስብከቱ መመሪያ ሰጭነት ይህ ቤተ ክርስቲያን አነስ ያለች የምታምር ልዩ የሆነች ወነካሪ ኢቲ ላይንቲ ለአይናችን ድንቅ የሆነች ቤተ ክርስቲያን እህታችን እዚህ ላይ ተመስርታ እንድትፈጸም ያማረች የተወደደች አድርጋ ሰርታልናለች ማለት ነው። እና ስለዚህ ይህ የሆነበት ምክንያት ዋሻው ስላፈሰሰ ነው ማለት ነው። ይህንን የሰራ ነው። ይህን እዚህ ላይ ሁነን ምእመናን እዚህ ስትመጡ ሁላችሁም ሙዳይ ምጽዋቶች አሉ። በሙዳይ ምጽዋት የአቅማችሁን አስገብታችሁ ብትደግፉን ያ ህንፃ ቤተ ክርስቲያን ከቆርቆሮ አውጥተን ወደ ተሻለ ቦታ ማድረስ እንችላለን ማለት ነው። ይህ ብቻ አይደለም፣ ብዙ ፈተና ደርሶበታል። ይህ ደብር ደብረ ብጽዋን ነው። ደብረ ብጽዋን ቅድም እንደነገርኳችሁ ይህ ደብር ብዙ ፈተና ደርሶበታል። በእውነት ለሚዲያ በማንገልጻቸው መልኩ ሌላው ደግሞ እንዲህ በሚዲያ የምንገልጻቸው የዛሬ 2 ዓመት አካባቢ ጥቅምት 5 በዓሉን አክብረን እንደተመለስ ቤተ ክርስቲያኑ በእውነት በሚያሳዝን መልኩ ጥበቃዎቻችን ታግተው ቤተ ክርስቲያናችን ቆርቆሮም በመሆኑ ተሰብሮ እቃ ባይጠፋንም ብዙ ችግር ደርሶ አንድ ወንድማችን አምልጦ ለህዝቡ በመጮሁ ቤተ ክርስቲያኑ ዛሬ እንዲንሳለመ ሆኗል ማለት ነው። ስለዚህ ያለበት ቦታ ከሰፈር የራቀ በመሆኑ ምእመናን
እኔ በእውነት ብችል አንብቼ ነው የምነግራችሁ። ወጣችሁ አይታችሁት ብዙ አንዱ አባታችን ክቡር አባታችን ጭምር ይህም ቦታ አምሯል። ችግር የለውም። እዚህ ቦታ ላይ ምንም የሚፈልግ ነገር የለውም። ጸበሉ መቅደስ ውስጥ ገብቷል። መቅደስ ጸበል አያልቅም። ቤተልሔም ውስጥ ጸበል ገብቷል። በቃ ለህም ምንም ነገር ልዩ ሆኗል። እዛኛው ቦታ ግን ወደ 12 ሚሊዮን እንደሚፈጅ ባለፈው በሪፖርት ቀርቧል። ይህንን ደግሞ አባታችን ታላቅ አባት ነበሩ፣ የእንጦጦ አመረኖ ኪዳነ ምሕረት አስተዳዳሪ ጸባቴ ሀብተ ማርያም የሚባለው አባት ይህንንማ ቀላል ነው ለ500 ሰው ብናካፍለው 24,000 ብር ይሆናል ብለው ወደ 72,000 ብር ቃል አስገብተው ሌላ ጉባኤ እንዲደረግ ነው የተደረገው። ሁላችሁም የድምፅ የምትሰሙ ሁሉ በእውነት ይችም ቤተ ክርስቲያን ማኅበረ ቅዱሳን ይሄ ቦታ አለበት እጁ ማኅበረ ቅዱሳን የሌለበት የለም። አብረው አግዘውን እስከ ዛሬ ድረስ ጸበል በገዋሳ ሕፃኗን አስነሳ የሚል 2003 ነሐሴ በሙሉ አስነብበውልናል ማለት ነው። የዚህ ልጅቷ ፎቶግራፏን በዛ ይገኛል ማለት ነው። በስም አጽርቅ ጋዜጣ ማለት ነው። በመለከትም እንዲሁ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያም መጥቶ አይቶታል። እንግዲህ የቤተክርስቲያን ሳይሰራ ነው መጥቶ ያየው። አሁን ደግሞ መጥተው ቢዘግቡልን ትልቅ ነገር ነው እንላለን። ይህም ቤተክርስቲያን ግን ሁላችሁም እርዱንና ሕንፃው ትንሽ ነው የቀረው። ቅድስቱ ቅኔ ማኅሌቱ አልቋል። እንት ማነው ቅድስቱና መቅደሱ አልቋል። ቅኔ ማኅሌቱ መስኮት ላይ ደርሷል። ይህንም ብትረዱን ለአምሳ ሎሚ ለአንድ ሰው ሸክም ነው፣ ለብዙ ሰው ደግሞ ጌጡ ነውና ባካችሁ እንድትረዱን በእግዚአብሔር ስም እናስተላልፋለን። እቃም አሸዋ፣ ጠጠር፣ ሲሚንቶ ያስፈልጋል፣ በር ያስፈልጋል እና ይህን እንድታደርጉልን ነው። ጸበሉን በእርጋታ አያልቅም፣ ተረጋግታችሁ ተጠቀሙ። ይህ ቦታ ትልቅ ቦታ ነው። ትልቅነቱ በፈዋሽነቱ ነው፣ ጠባብ ሆኖ በማየታችን አይደለም። ይህች ጠባቧ ብዙ ስራ ትሰራለችና እናንተም እንግዲህ የታመማችሁ ድናችሁ፣ እህታችን ካንሰር ከሚባል ከክፉ በሽታ ድና ነው ይህን ቤተክርስቲያን የሰራችልን። እስኪ ልብላችሁ እግዚአብሔር እናመስግኑት። በእውነት በጣም በሚያሳዝን መልኩ ነበር የምትሻቃየው። ድና ተፈውሳ አባታችን አቡነ ገብረ መንፈስ ቅዱስ ፈወሷት። ስለዚህ አቡነ ሀብተ ማርያም ደግሞ እዚህ ቦታ ላይ ሁለት ቦታ ላይ ገብረ መንፈስ ቅዱስን ማድረግ ስለማንችል እዚህ ቦታ ያለው አቡነ ሀብተ ማርያም እንዲገባ ተደርጎ አቡነ ሀብተ ማርያምና መጥምቀ መለኮት እዚህ ታቦ ቤተ ክርስቲያን ውስጥ አሉ ማለት ነውና እግዚአብሔር እንግዲህ መጥምቀ መለኮትም ገድሉ በሚነበብበት 80 ክንድ አጋንንት ይርቃል። በዚህ ለዚህም ነው ይህ ቦታ ፈውስ እየተሰጠ ያለውና መጥምቀ መለኮት ይህንን ያህል ተአምር አባታችን አቡነ ገብረ መንፈስ ቅዱስ፣ ጴጥሮስ፣ ጳውሎስ፣ እናታችን ቅድስት ቁስቋም አለችበት ጸበሉ መርጣችሁ መጠቀም ትችላላችሁ ማለት ነው። በአባቶች በታቦቱ ተባርኮ ተሰይሟል ማለት ነውና እግዚአብሔር ከሁላችን ጋር ይሁን። ከዚህ የዋሻ ቤተ ክርስቲያን መሳለም በኋላ የገዋሳ አቡነ ገብረ መንፈስ ቅዱስ ገዳም ቅጥር ግቢ ውበትንና አረንጓዴ ልማትን ጽዳትን ጭምር በመመልከት የስፍራውን ጸበል መጠመቅ የሚፈልግ ወደ ጸበል ስፍራው፣ ተዟዙሮ መጎብኘት የሚፈልግም እንዳሻው ሆኖ ከተጓዦች ጋር አብረው የተጓዙት የማኅበረ ቅዱሳን አባላት ደግሞ በየመርሃ ግብሩ መንፈሳዊ መዝሙር በማቅረብ በአብሮነት ቀጥለዋል። አረገ በስባት አረገ በልልታ በስባት በልልታ አረገ አረገ በልል አረገ በስባት አረገ በልልታ በስባት በልልታ አረገ አረገ በልልታ ሞት እንደል አድርጎ ራዊት ጌታ አረገ አረገ በልልታ ሞት እንደላ አድርጎ
የሰራዊት ጌታ አረገ አረገ በደልታ አረገ በስባትህ አረገ በልልታ በስባትህ በልልታ አረገ አረገ በልልታ አረገ በስባትህ አረገ በልልታ በስባትህ በልልታ አረገ አረገ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በልልታ አረገ በስባትህ አረገ በልልታ በስባትህ በልልታ አረገ አረገ በልልታ አረገ በስባትህ አረገ በልልታ በስባትህ በልልታ አረገ አረገ በልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በልልታ። የዚህ መንፈሳዊ ጉዞ ዓላማ በካባዶ አንቀጸ ምህረት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተ ክርስቲያን ለሚገነባው የአብነት ትምህርት ቤትና ስልጠና ማዕከላት የድጋፍ ማሰባሰብ ጉዳይ ነው። ታዲያ ይህንን ፕሮጀክት ለመደገፍ በተከናወነ የበረከት ጉዞ በአውደ ምህረት ቃለ እግዚአብሔር ቀርቧል። ክርስቲያንነት ይሄ ስንጠራበት የኖር ነው የምንጠራበት ስማችን ነው። በዚህ ስማችን ዙሪያ ነው ምንነጋገረው። ለዚህ መነሻ እንዲሆነን አባታችን ቅዱስ ዮሐንስ በወንጌሉ ምዕራፍ 15 ከቁጥር 1 ጀምሮ የጻፈውን የወንጌል ቃል መነሻ እናረጋለን። ይህ የወንጌል ቃል እንዲህ ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬም ማፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዳል፣ ፍሬም ያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኋችሁ ቃሉ አሁን ንጹሃን ናችሁ፣ በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖረው ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፍ ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሉታል፣ ያቃጥሉትማል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ወገኖቼ ሁላችሁም እንደምታውቁት ቀድሞም እንደተነገረው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ተከታዮች አስቀድመው ደቀ መዛሙርት ይባሉ ነበረ።
ይሄ ስማቸውን ይዘው ለተወሰነ ጊዜ ከቆዩ በኋላ ላይ በወንጌል እንደምናየው በመጽሐፍ ቅዱስ እንደምናየው ክርስቲያን የሚለውን ስም አገኙት። የክርስቶስ ተከታዮች ናቸውና እዚህ ያን ስም ክርስቲያን የሚባለውን ስም ከተቀበሉ ጀምሮ ክርስቲያኖች ሆነው በስሙ ከመጠራት ባሻገር ክርስትና የሚፈልገውን ህይወት እየኖሩ ስሙ ግብሩ ስሙን የገለጸ ለዘመናት ኖረዋል። ያንን ስም ነው ዛሬ እኛም በእነሱ እግር የተከተልን ክርስቲያኖች የሚያስብለውን ስም ተሸክመን የምንኖረው። ለመምህራችን ለፕሮፌሰር ወርቁ ቃልዎት ያሰማልን ያገልግሎት ዘመናቸውን ይባርክልን። በመቀጠል ጉዞ የተደረገለትና የሚገነባው የአብነት ትምህርትና ስልጠና ማዕከል ግንባታ ፕሮጀክት አላማዎችና ግቦች ለጉዞ ታዳሚ ምእመናን ግልጽ ይሆኑ ዘንድ ቀርቧል። የቤተ ክርስቲያናችን የልማት ኮሚቴ ሰብሳቢ የሆኑት ሊቀ ጉባኤ ቀሲስ ዶክተር ብሩክ አጠቃላይ ስለ ልማቱ ገለጻ ያደርጉልናል። የደብራችን ልማት በአምስት ምዕራፎች የተከፈለ ነው። የተለያየ ምዕራፎችን ያለፈ የመጣ ነው። እንግዲህ የመጀመሪያው ምዕራፍ ከነበረበት ከመቃኙ አውጥቶ ደረጃውን በጠበቀ ክብሩን በጠበቀ መልክ የሚሰራ ቤተ መቅደስ ነበር። እሱ ተጠናቋል። ከዛ በመቀጠል በዚሁ ጋር ተያይዞ የግቢውን ውበት ማስተካከል እንደገናም ደግሞ ለአገልግሎት ምቹ ማድረግ የሚለው ነበር። እሱም ተጠናቋል። ከዚህ በኋላ እንግዲህ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ይያልን የምንሄድባቸው ምዕራፎች ይኖራሉ። እነዚህ አምስቱ ምዕራፎች በሁለት ዋና ዋና ጭብጥ ወይንም አብይ ጉዳዮች ውስጥ የተካተቱ ናቸው የሚሆነው። እንደዚሁም ደግሞ ሶስት ግቦች ይኖሩታል። አንድ ቤተክርስቲያንን መጠበቅ፣ ሁለት ምዕመናኑን መጠበቅ፣ ሶስተኛ ሀገርን ከመጠበቅ አንጻር ይሄ ፕሮጀክት ምን ፋይዳ አለው የሚለው ነገር የሚገልጽ ነው። ከዚህ በተጨማሪ እንግዲህ አራት የሆኑ ውጤቶችንም እንጠብቃለን ማለት ነው። እንግዲህ አጠቃላይ ፕሮጀክቱ በእንደዚህ አይነት መንገድ የተቀናጀ ሲሆን በዋናነት ግን ዛሬ የምንነጋገረው የአብነት ትምህርት ቤቱን በተመለከተ ይሆናል። እንግዲህ የአብነት ትምህርት ቤቱን ስንነጋገር አንድ ነገር ቃል መግባት ይኖርብናል። ሁላችንም እናቶች አባቶች አሉን አይደል? ቅድሚያቶች አሉን አይደል? ከዚህ በፊት በነበሩት አባቶቻችን ከዚህ በፊት በነበሩት እናቶቻችን እንኮራለን አንኮራ? የሚኮራ የለም አይደል? እንኮራለን አንኮራ? ስለዚህ የአባቶቻችን ልጆች ነን በሉ እስቲ። የአባቶቻችን ልጆች ነን። አባቶቻችን ምን አደረጉ? ልጆች ነን አለ። ምን አደረጉ? አባቶቻችን በዱር በገደል እየወደቁ ብዙ ጠላት በመጣበት ዘመን ይቺ ቤተክርስቲያን እንዳትደፈር፣ ይቺ ቤተክርስቲያን አገልግሎቷ እስከመጨረሻው እንዲጸና ለማድረግ ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። እኛ የማን ልጆች ነን? የነዚህ ልጆች ነን። ዛሬ እንደዚህ በነጻነት እንድናመልክ፣ በነጻነት እንድንሰባሰብ፣ በነጻነት ዕውቀቱን አግኝተን ለማያውቁት ልናስተምር፣ ያዘኑትን ልናጽናናበት፣ የወደቁትን ልናነሳበት፣ ወደ ንስሐ ልናቀርብበት፣ በንስሐ ወደ እግዚአብሔር ልናስታርቅ የምንችልበትን ትምህርት የሰሩልን ማናቸው? አባቶቻችን ናቸው። አባቶቻችን በተለያየ ጊዜ ትምህርትን ቀርጸው እኛ የምንማርበትን ዛሬም እየተማረን ያለንበትን ታላቅ ነገር አድርገዋል። በአፍሪካ ውስጥ ብቸኛ ቋንቋ ብቸኛ ፊደል ያላት ሀገር ማናት? ኢትዮጵያ ናት አይደል? ስለዚህ ይሄንን ያደረጉልን ማናቸው? አባቶቻችን ናቸው። ብቸኛ ቋንቋ ብቸኛ ፊደል እንዲኖረን ማለት ነው። ብዙ አፍሪካውያን ይጓጓሉ። ብዙ አፍሪካውያን ከዚህ በፊት ኤዩ በሚቋቋምበት ጊዜ አማርኛ ቋንቋ ቢሆን ኖሮ ብለው የሚመኙም ነበሩ። ስለዚህ ይሄንን አይነት ነገር ሁሉ ያደረጉ ነው አባቶቻችን እቺን ሀገር ያቆሙልን ማለት ነው። ዓለምን ከ2000 ዓመት በላይ አንቀጥቅጦ ሲገዛ የነበረው ንጉስ የሮም ንጉስ ነው። ይሄን ሁላችሁ ታውቃላችሁ። በመጽሐፍ ቅዱስም የሮም ንጉስ ሲባል ትሰማላችሁ።
በዓለም ታሪክም ደግሞ እንደ ሮም ንጉስ ዓለምን በአራቱም አቅጣጫ አስጨንቆ የገዛ ሀገር የለም። ነገር ግን በተደጋጋሚ በመጣበት ጊዜ ድል ተነስተዋል። በተደጋጋሚ ሲመጣ ድል ሲነሳ ምንድን ነበር ያሰበው? ይቺን ቤተክርስቲያን ወደ ማጥፋት ነበር ይሄድ የነበረው። ስለዚህ አባቶቻችን ስርዓቱን፣ ወጉን፣ ክብሩን፣ ትምርቱን፣ ፊደሉን፣ ቋንቋውንና ከምንም በላይ ደግሞ ነጻነቱን። ብዙ የአፍሪካ ሀገሮች ነጻነት አልነበራቸው። ብዙ የአፍሪካ ሀገሮች የራሳቸው ቋንቋ የላቸው። ብዙ የአፍሪካ ሀገሮች የራሳቸው ፊደል የላቸው። ብዙ የአፍሪካ ሀገሮች በነጻነት የሚናገሩት የኔ የሚሉት የራሳቸው ሃይማኖት የላቸው። ለምን? በወራሪያቸው በጠላቶቻቸው ኃይልና የበላይነት እንዲቀይሩ ስለተደረገ። እኛ ግን ይሄ እንዳይደረግ ያደረጉልን ደማቸውን ያፈሰሱ አጥንታቸውን የከሰከሱ አባቶቻችን ክብር መስጋና ይግባቸው። ታዲያ አባቶቻችን ልጆች ከሆነን ከኛ ምን ይጣበቃል? እንግዲህ እነሱ ይሄን ሁሉ ነገር አቆይተውልናል። እነሱ ያደፈ ልብስ እየለበሱ በወርቅ የተለበጠ ታቦትን አቆይተውልናል። እነሱ በባዶ እግራቸው እየሄዱ በግንብ የተሰራ በሞዛይክ የተለበጠ ቤተክርስቲያንን ለኛ አቀርቦልናል። ዛሬ ከነሱ ደግሞ እኛ ተቀበልን። ስለዚህ ይቺ ሀገር እንድትቀጥል፣ ይቺ ሃይማኖት እንድትቀጥል፣ ይህ ማህበረሰብ እንዲቀጥል ምን ማድረግ አለብን ነው። በዋናነት ቤተክርስቲያን ልትሰራ ከሚገባቸው አንዱና ዋነኛው ነገር የቀደመውን የሥርዓተ ትምህርቷን ማስቀጠል። የትምህርቱ ስም እኮ ራሱ ሲነገር ምንድነው የሚባለው? የአብነት ትምህርት ቢለናል አይደል የሚባለው? አብነት ማለት ዋና የበላይ ማለት ነው። ከዚህ የበለጠ የለም። ለስጋም ለነፍስም የሚጠቅም ትልቅ ትምህርት ማለት ነው። አባቶቻችን በዚህ ጥበባቸው የትኛውም ዩኒቨርሲቲ ሳይገቡ ቤተክርስቲያን በሰራችው የትምህርት ሥርዓት በዛ በማለፍ ብቻ ዓለም ላይ አሉ ከሚባሉ ጠቢባን የላቁ የመነጠቁ ነበሩ። ምናልባት አሁን የተለያዩ ሳይንሶች እያደጉ መተው ብዙ የሚያስገርሙ ነገሮች ሲያረጉ ስናይ ልንገረም እንችላለን። ኢትዮጵያውያን ግን ከዛ በፊት በነበራቸው እውቀት ከክርስቶስ ልደት በፊት በነበራቸው እንኳን እውቀት ብዙ ነገሮችን ያደርጉ ነበር። ስለዚህ ይሄንን የቀደመ ክብሯን ለመመለስ የቀደመ የትምህርት ሥርዓቷን መመለስ የግድ ይለናል። ይሄውም የአብነት ትምህርት ነው። ስለዚህ ይሄ ቁጭት ሁላችንም ውስጥ ሊኖር ይገባል። ይሄ ቁጭትም ስላለ ነው አሁን በየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን ላይ በሁለተኛው ምዕራፍ የአብነት ትምህርት ቤትን መስራት የሚል የተነሳ ነው ማለት ነው። ስለዚህ ይሄ የአብነት ትምህርት ቤት በዋናነት የአባቶቻችንን ጥበብ የሚመረምር ያለፈውን ዕውቀት የሚያመጣ ከዛም በተጨማሪ ደግሞ የኛ አስተምህሮ ማህበረሰብን የሚገነባ ስለሆነ ማህበረሰቡ ደሃ ተበደለ፣ ፍርድ ተጓደለ የሚል ወላጅ ወጣት እንዲኖር ለማድረግ እንደዚሁም ደግሞ ሰውን የሚፈራ እግዚአብሔርንም የሚያከብር ትውልድ ለመፍጠር የአብነት ትምህርት ቤቱ ያስፈልገናል። ስለዚህ ይሄንን ማምጣት ስንችል ኢትዮጵያ ወደ ቀደመ ክብሯ ትመለሳለች። ለምን? አስተምህሮቻችን ጠቅላላ የቤተክርስቲያን ምንድነው? ቢቻላችሁስ ከሁሉ ጋር በሰላም ኑሩ አይደል የሚለ? እምነት፣ ተስፋ፣ ፍቅር እነዚህ ሁሉ ጸንተው ይኖራሉ፣ ፍቅር ግን ከሁሉ ይበልጣል ይላል። በዘር በሃይማኖት በጎሳ ሳንከፋፍል አብረን سنኖር የነበርን ህዝቦች ነን። ይሄን ያለም ህዝብ ሁሉ የሚመሰክረው ነው። የአብነት ትምህርት ቤቱ መሰረታዊ የሆነውን ትውፊታዊ የሆነውን ነገር ሳይለቅ በዛ መሰረት ዲዛይኑ ተሰርቷል። ይሄንን ትምህርት ቤት ለመስራት ነው እንግዲህ እንበርታ እንጠንክር ይያልን ያለ ነው። ስለዚህ ይሄንን ትምህርት ቤት ለመስራት ሁላችንም እንደምናውቀው የግድ ገንዘብ ያስፈልጋል። ያለ ገንዘብም ይሆን የለም። ለቤተክርስቲያን ገንዘቧ ምዕመናን ናቸው። ምዕመናን በእውነት የሚሰራውን ነገር ከተረዱ ከተገነዘቡ፣ እንደገናም ደግሞ በጥሩ መንገድ እየተሰራ መሆኑን ካዩ ከመለገስ ከመስጠት በጉልበትም በእውቀትም ከማገዝ ወደ ኋላ አይሉምና እንድታግዙን በእግዚአብሔር ስም እንጠይቃለን። በተቻለ መጠን ጊዜ ሳንሰጥ ሁላችንም سنበላም سنጠጣም سنተኛም سنነሳ ከጎረቤቶቻችንም ከዘመድ አዝማዶቻችን ከቢሮ ጓደኞቻችን ጋር ሁሉ سنወል ይሄንን ፕሮጀክት እየተነጋገርን ኢትዮጵያን የሚታደግ ሀገርን የሚታደግ ትውልድን የሚታደግ ቤተክርስቲያንን የሚታደግ ፕሮጀክት ነውና ይሄ ፕሮጀክት በአብነት በየካባዶ ከተሰራ በኋላ በሌሎችም አጥቢያ ቤተክርስቲያኖች እንደዚሁ ያለ ተሰርቶ ብዙ ሰዎች
ቋንቋውን ችለው መጻሕፍቶችን አንብበው ያባቶቻችንን ጥበብ እንዲወርሱ ለማድረግ የሚያስችል ሥራ እየተሰራ ነውና ይሄንን እንድታስተላልፉልን አደራ እንላለን። ዛሬም ያላችሁ ሰዎች ትኬት እየወሰዳችሁ እንድትሄዱ በእግዚአብሔርና በቅዱስ ሩፋኤል ስም እናሳስባለን። ከዚህ በመቀጠል እንግዲህ ባጭሩ የፕሮጀክቱ የአብነት ትምህርት ቤቱን ብቻ አስመልክቶ እንዴት ዲዛይን እንደተደረገ አላማውን ግቡንና የሚፈጀውን መጠን ቀሲስ ተመስገን ያቀርብልናል። ወደ ቀሲስ ተመስገን ይላል። እግዚአብሔር አምላክ ፈቅዶ ይሄን የአብነት ትምህርት ቤት ለማስጀመር የማስጀመሪያ መርሃ ግብር ዛሬ ጀምረናል። ይህ የአብነት ትምህርት ቤት እንግዲህ እንደምናውቀው ቤተክርስቲያናችንን እስካሁን ድረስ ያደረሳት ያስቀጠላት ብዙ ካህናት አባቶች መምህራን እንዲሁም ሰማዕታትም ጭምር የፈሩባት በዚህ የአብነት ትምህርት ቤት ነው። ይሄን የአብነት ትምህርት ቤት ደግሞ ከነበረበት ወደ ተሻለ ነገር ለማሳደግ የዚህ ያሁኑ ትውልድ ኃላፊነት ነው ማለት ነው። እንግዲህ ቤተክርስቲያናችን ለሀገራችን ትልቅ አስተዋጽኦ አድርጋለች። ከመሰረቷ ጀምሮ እስካሁን እስካለው ድረስ መምህራኖችን በማቅረብ ዳኞችን በማቅረብ አስተዳዳሪዎችን በማቅረብ ብዙ ሀብቷን በመስጠት ቤተክርስቲያናችንን ለዚህ አድርሳለች። ነገር ግን አሁን ባለንበት ደረጃ ስናይ ቤተክርስቲያናችን ውለታዋ እየተረሳና ትንሽ ጥሩ ያልሆኑ ሁኔታዎች እየተፈጠሩ ይገኛሉ። እንደዚህም ሆኖ ቤተክርስቲያናችን የአብነት ትምህርት ቤቷን ከመጀመሪያው እስካሁን ድረስ ለማስቀጠል በቤተ ክህነትም በኩል ሆነ በምእመኗ ከፍተኛ ጥረት የተደረገ ቢሆንም በቀደመው፣ በአሁኑ ደረጃ ግን የተሻለ ነገር ማድረግ አልቻለችም፣ ወይም ደግሞ ትኩረት የተነፈገው ትምህርት ቤት ሆኖ ተገኝቷል። ለዚህም ቤተ ክርስቲያናችንን ለማስቀጠል ይህ ደብር ጀማሪ ደብር ነው፣ እናውቀው ነው። ነገር ግን እንደ ሌሎች አብያተ ክርስቲያናት ትልልቅ ካቴድራሎችን ሰርተን መዋጮ አውጡ አምጡ ትልቅ ቤተ ክርስቲያን ልንሰራ ነው እንደዚህ አልተባለም። በእውነት እግዚአብሔር አምላክ የተመሰገነ ይሁንና የዚህ ደብር ትልቁ ሀብት የሆነው ምንድን ነው? ከቤተ ክርስቲያን ከህንፃ ከመስራት ይልቅ ሰው ላይ መሰራት አለበት የሚል ትልቅ ዓላማ ይዞ ነው የተነሳው። ለዚህም ቤተ ክርስቲያኑ ባለበት ሆኖ ሰው የሚፈራበት ትልቅ ተቋም መገንባት አለብን ብለን ቆርጠን ተነስተናል። ለዚህም ይሄንን እድል የፈጠሩልን ካህናት አባቶች፣ መምህራን፣ አስተዳዳሪዎች በጣም ልናመሰግናቸው ይገባል። አንዴ እንድታጨበጭቡልኝ ጠይቃለሁ። ይሄን እድል ማግኘት ቀላል አይደለም። ሁላችን በተለያየ ቦታ ዞረን አይተናል። አዲስ ቤተክርስቲያን ይጀምራል ያን ለማስፈጸም 10 አመት 20 አመት ድረስ እየተገነቡ የተቀመጡ ቤተክርስቲያናት አሉ። በስርዓቱ ሄደን ላናስቀድስበት ምንመልሰውንም ተሰጥቶ ላናውቅበት በቂ ትምህርትም ላይሰጥበት ብዙ ልመናዎች ተደርገው፣ ነገር ግን ሰው የማይፈራበት ቤተክርስቲያናት ነው አሁን ብዙ ጊዜ እየተደረገ ያለው። ነገር ግን እነዚህ አሁን ይሄ ቤተክርስቲያን የሚያስተዳድሩም ካህናት አባቶቻችን ይህ ቤተክርስቲያን ቀድሚያ ሰው ላይ መሰራት አለበት ብለን ትልቅ ራዕይ የያዘ ትልቅ ተቋም መገንባት እንችላለን ብለን ቆርጠን ተነስተናል። በእርግጥ ቤተክርስቲያናችን የአብነት ትምህርት ቤትን ለማስፋፋት ከፍተኛ የሆኑ ተግዳሮቶች አጋጥመዋታል። የአብነት ትምህርት ቤት ካልቀጠለ ምንጩ ደረቀ ማለት ነው። ምንጩ ደረቀ ማለት የሚያስተምሩ መምህራን፣ የሚፈቱን ካህናት አባቶች አናገኝም ማለት ነው። ስለዚህ ምንጩን በደንብ ማጎልበት አለብን ከሚል አንጻር ብዙ ነገር መስራት ይጠበቅብናል። የፕሮጀክቱ ባለቤትና አስፈጻሚ የካ አባዶ አንቀጸ ምህረት ቅዱስ ሩፋኤል ቤተክርስቲያን ልማት ኮሚቴ፣ የፕሮጀክቱ አስተባባሪዎች፣ የአዲስ አበባ ሀገረ ስብከት ማህበረ ቅዱሳን፣ የካ አባዶ ማዕከል፣ በጎ አድራጊ ምእመናን፣ በኢትዮጵያ ውስጥና ከኢትዮጵያ ውጭ የሚገኙ መንፈሳዊ ማህበራት እንዲሁም በጎ አድራጊዎች ናቸው። ፕሮጀክቱን በሶስት ዓመት ጊዜ ውስጥ ለማጠናቀቅ የታሰበ ሲሆን 42,696,172 ብር ይፈጃል ተብሎ ተገምቷል። የመጀመሪያ ዓላማ አድርገን የተነሳ ነው። እንደ ፕሮጀክት አጠር ያለ ግልጽ የሆነ ዓላማና ግብ ስለሚያስፈልገው በአንድ ጊዜ እስከ 80 የሚሆኑ የአብነት ትምህርት ቤቶችን ተቀብሎ ማስተማር የሚችል የአብነት ትምህርት ቤት እንገነባለን ብለን የተነሳ ነው። በሁለተኛ ከአብነት ትምህርት ቤት ጎን ለጎን የመሰረታዊ የትምህርት ሃይማኖት የስብከት ዘዴና ስነ ምግባር ማስተማር ነው።
አንዳንድ ቦታዎች አይተን ይሆን ይችላል ያብነት ትምርት ቤት አቋቋም ይማራል ቅኔ ይማራል ወይም ሌሎችን ይማራል ነገር ግን መሰረታዊ የሆኑ ነገሮችን ባለመያዝ ሙሉ የሆነ ቤተክርስቲያን አገልግሎት ማድረግ ስለማይቻል በእኛ አሁን በሚሰራው አብነት ትምርት ቤት ግን ሙሉ አገልግሎት እንዲያደርጉ ከሌሎች ከአቋቋም ከቅኔ ከዜማ ከሌሎች ትምርት ባሻገር ትምርት ሃይማኖት የስብከት ዘዴና የስብከት ዘዴዎችን ጎን ለጎን እናስተምራለን ነው። ስለዚህ ስነ ምግባር ያለው የተማረ ካህናትና ዲያቆናትን የሚያፈራ ያብነት ትምርት ቤት እንከፍታለን ብለን ተነስተናል። በሶስተኛ ደረጃ ዘመኑን የዋጀ ያብነት ተማሪዎችን አስተምሮ ማብቃት ነው። በአራተኛ ደረጃ ያብነት ተማሪዎችን መምህራን ከተቋማት የሚመጡ ተማሪዎች በተለያዩ ርዕሶች ስልጠና መስጠት ነው። እንግዲህ ስሙ ላይ እንዳየነው ያብነት ትምርት ቤትና የስልጠና ተቋም ነው ያለው። በአዲስ አበባ አንድ ሁለት ቦታ ነው ጽራሪያም እንዲሁም ማህበረ ቅዱሳን እንዲሁም አንድ ቤተክርስቲያን አለ ወጥ የሆነ ስልጠና የሚሰጥባቸው ቦታዎች የሉም። ስለዚህም ካህናት አባቶች እንዴት ነው ንስሐ ልጆቻቸውን የሚይዙት? ተማሪዎች ዩኒቨርሲቲ ተማሪዎች በሚመቻቸው ጊዜ መተው መማር ይችላሉ ማለት ነው። ስለዚህ ከአብነት ትምህርት ባሻገር አብነት ትምህርት ቤት የሚፈልጉ እንዲሁም የተለያዩ ልዩ ልዩ ስልጠናዎችን መውሰድ መሰጠት የሚችልበት ቋሚ የስልጠና ቦታ እናዘጋጃለን ብለን ተነስተናል ማለት ነው። ከስልጠናና ከትምህርት ጎን ለጎን የተለያዩ የገቢ ማስገኛና ክህሎት ትምህርት እንዲሁም በተግባር ማሳወቅ ነው። ከዚህ ካብነት ትምህርት ቤት ባሻገር ብዙ ጊዜ ቤተክርስቲያናችን ታስተምራለች ስራንም በተግባር ታሳያለች ነው። እዚህ ያብነት ትምህርት ቤት ያሰብነው የንብ እርባታ አሁንም የተጀመራለ የከብቶች ማደለቢያ የእጽዋት እንዲሁም የእጽዋት የሚተከሉበት ምንንከባከብበትና እነዚህን የመሳሰሉ የገቢ ማስገኛ ስራዎች አብነት ተማሪዎች ጎን ለጎን ተምረው ሲጨርሱ ስራቸውን እየሰሩ ገቢ ያስገኙ ተቋማቸውን እየደጎሙ የሥራ ልምድም ይዘው የሚወጡበት ተቋም እንፈጥራለን ብለን ተነስተናል ማለት ነው። አሁን ላይ ለፕሮጀክቱ ማስጀመሪያ የመሰረት ድንጋይ የተቀመጠ ሲሆን አስፈላጊውን የቦታ ግዢ መፈጸምና በጎ አድራጊ ግለሰቦችን ተቋማትንና ማህበራትን የማስተባበር ስራው ቀጥሏል። በዚህ በተከናወነው የበረከት ጉዞም ለዚህ ልማት የገቢ ማስገኛ በአውደ ምህረት ገቢ የማሰባሰብ ተግባር ተጀምሯል። ግቦቹን በመንመለከትበት ጊዜ የሀገረ ስብከቱ የአብነት ትምህርት ቤት ግንባታ በማካሄድ ቀሳውስትና ዲያቆናት በማፍራት የተዘጉ አብያተ ክርስቲያናት እንዲከፈቱና የተሟላ የሆነ አገልግሎት እንዲሰጡ ማድረግ ነው። ትልቁ ነገር የአብነት ትምህርት ቤት ከስነ ምግባር ጋር ስንሰጥ እዚህ የተማሩት የተዘጉ አብያተ ክርስቲያናትን ከፍተው ሙሉ አገልግሎት ይሰጣሉ ማለት ነው። የተዘጉ አብያተ ክርስቲያናት ለአዲስ አበባ ላይመስል ይችላል። በተለያዩ ቦታዎች በምንሄድበት ጊዜ ግን በጣም ጥቂት ምእመናን ቤተክርስቲያን ተዘግቶ ወይም በወር በሳምንት አንድ የሚቀደስበት አብያተ ክርስቲያናት ነው ያሉን። ስለዚህ እነዚህን አብያተ ክርስቲያናት ከዚህ የሚሰለጥኑ የተቋም ተማሪዎች ከዩኒቲ ከተለያዩ ዩኒቨርሲቲ ተማሪዎች ምናቀየው የተነጋገርናቸው አሉ። እነሱ መጥተው ቦታቸው ሲመለሱ በሄዱበት ቦታ ይሄን ነገር እያስተማሩ አብያተ ክርስቲያናት የተዘጉትን ይከፍቱ እንድላል ማለት ነው። በሁለተኛ ደረጃ ጊዜውን የዋጀ የስነ ምግባር ክህሎት የተመሰከረላቸው አገልጋዮችን እናፈራለን ነው። እንግዲህ ቀደምም ለመግለጽ እንደሞከርኩት አንድ ስፔሻሊቲ ሊኖር ይችላል። አቋቋም ተምሮ የመጣ እንዴት ነው ቤተክርስቲያን የሚያስተዳድረው የሚለውን ማወቅ አለበት። ካልሆነ ለቤተክርስቲያን ሙሉ አገልግሎት አይሆንም። አሁን ብዙ አስተዳዳሪዎችን ልናይ እንችላለን፣ ብዙ መምህራን ልናይ እንችላለን። በሆነ ነገር በጣም ትልቅ እውቀት ይኖራቸዋል፣ በሌላ በኩል ደግሞ መጠነኛ የሆነ ተቸግረናል። ለዚህም ነው ሙሉ መምህራን፣ ሙሉ አስተዳዳሪዎች፣ ሙሉ እውቀት ያላቸው የቤተክርስቲያን አገልግሎት የሚሰጡ መምህራንን እናፈራበታለን ብለን እናስባለን። እንግዲህ የፕሮጀክቱ ቦታ ከሌሎች አብያተ ክርስቲያናት ለየት የሚያደርገው ከከተማ ጠጋ ብሎ ከዛፎች ስር ከዳገት ስር ያለ ቦታ ስለሆነ አብነት ትምህርት ተማሪዎች በፈለጉት ሰዓት ወደ ጫካ ሄደው የፈለጉትን ጮኸው ተለማምደው መምጣት እንደሚችሉ፣ ጸጥተኛ ያለው የተባረከ ቦታ ነው። ስለዚህ የአብነት ትምህርት ቤት ለመሆን ለስልጠና ቦታ ለመሆን በጣም ምቹ ቦታ እንደሆነ አይተናል፣ አጥንተናል። የስርዓተ ትምህርቱን ስናይ አንደኛ መሰረታዊ ትምህርት፣ በሁለተኛ የመጽሐፍት ትምህርት፣ በሶስተኛ የዜማ ትምህርት፣ በአራተኛ በተመረጡት ርዕሶች ቋሚ ስልጠና ለተማሪዎችና ለካህናት አባቶች ይሰጣል ነው። ለዚህ የየካ አባዶ ቅዱስ ሩፋኤል ቤተክርስቲያን ቅጥር ግቢ ሊከናወን ለታሰበው
የአብነት ትምህርትና ስልጠና ማዕከል ግንባታ ምእመናን ያግዙ ዘንድ የንቁ ሚዲያ መረጃ የመስጠት ተሳትፎ ወሳኝ እንደነበር በአውደ ምህረት ተገልጿል። በመላው ዓለም የሚኖሩ የንቁ ሚዲያ ተከታታዮችም በዚህ የበረከት ጉዞ የተገለጸው የልማት ተግባር አጋዥ ሆኑ ዘንድ የበረከት ጥሪ ቀርቦላቸዋል። በዚህም በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1018 10 42 447 በአዋሽ ባንክ 0135 26 65 77 59 00 በአቢሲኒያ ባንክ 86 61 72 93 መደገፍ እንደሚችሉም ተገልጿል። አመረደኝ ይብሉኪ አበዊና አመረደኝ ይብሉኪ አበዊና ቤተ ክርስቲያን ምና ቤተ ክርስቲያን ምና ቤተ ክርስቲያን ምና ቤተ ክርስቲያን ምና የአባቶች አባት ያዕቆብ በመንገድ ላይ ምስጢረ ሥጋዌን ያየብሽ በራእይ መስኮተ ሰማይ በምድር የሥላሴን ምስጢር ለሚያይ አመረድህን የብሎኬ አበዊና አመረደኝ ይብሉኪ አበዊና ቤተ ክርስቲያን ምና ቤተ ክርስቲያን ምና ቤተ ክርስቲያን ምና ቤተ ክርስቲያን ምና የበጉ ደም ነው ከጥንት መሰረትሽ ያለመደን ክርስቶስ ነው ጎልላትሽ ትምህርተ ሊቃውንት ጌጥሽ ትምህርተ ሊቃውንት ጌጥሽ አመረድህን ይብሉኪ አበዊና አመረድህን ይብሉኪ አበዊና ቤተ ክርስቲያን ምና ቤተ ክርስቲያን ምና ቤተ ክርስቲያን ምና ቤተ ክርስቲያን ምና ምንም ቢነሳ ቢጮህም ባለ ኃይሎ ሊጥልሽ ከቶ አይችልም ማዕበሎ ይጠብቅሻል ከሁሉም ነሽና ፍጹም አካሎ ይጠብቅሻል ከሁሉም ነሽና ፍጹም አካሎ አመረደኝ ይብሎኪ አበዊና አመረደኝ ይብሎኪ አበዊና ቤተ ክርስቲያን ምና
ቤተ ክርስቲያን እመነ ቤተ ክርስቲያን እመነ ቤተ ክርስቲያን እመነ። በመጨረሻም በዚህ የበረከት ጉዞ ላይ የተሳተፉ ወገኖች የበረከት ጉዞው እንዳስደሰታቸው የነበረውን ስሜታቸውን ገልጸውልናል። እኛ በጣም ደስተኞች ነን። አሁን ደስ የሚል ቦታ ይሄንን ጸጋ ነው። ይሄንማ የተራሱ ቀላል አይደለም። በጣም ነው ደስ ያለኝ። እኔ ደስታዬን ወሰን የለውም። የዚህ አካባቢ ሰዎችም አስተዳዳሪዎችም ሁሉ እግዚአብሔር ያበርታቸው ብርታታቸውን። ገና ብዙ ነገር የሚያሳዩት ነገር ይኖራል። እግዚአብሔር ያበርታቸው። ይሄንም ለውኝ በጣም ደስ የሚለኝ አስቤም አልነበረም የመጣሁት። እሄዳለሁ የሚል አላማም አልነበረኝም። በአጋጣሚ በወንድሜ ምክንያት አምጥቶ ብዙ ነገር አየሁኝ። በጣም ደስ የሚል የጽድቅ ቦታ ነው። ደስ የሚል ቦታ ነው። ማንም ሰው እየመጣ የሚድንበት የድህነት ቦታ ነው እና ይህንና አመሰግናለሁ። ከዚህ በፊት ያውቁት ነበር? አላውቀውም። ዛሬ የመጀመሪያ ጊዜ ነው መጀመሪያ ነው ያየሁት። በጣም ነው የደነቀኝ። በጣም ነው ዘሩ ፋይል ደግሞ ቤተክርስቲያን እንደዚህ አይነት ማስተባበር ስራ ተሰርቶ ነው የመጡት። ይህንን ምስቲ ነገር ንገሩና ያው በሩ ፋይል ቤተክርስቲያን እንግዲህ በሩ ፋይል ቤተክርስቲያን የልማት ስላለ እዛ ለልማት ስለተብሎ ተባብሮን አስተባብሮን የመጣ ነው። እንግዲህ ሩፋኤልንም እዛው ሩፋኤል ቤተክርስቲያንም በጣም ፈጣን እድገት ያሳየ ደስ የሚል ቤተክርስቲያን፣ ጥሩ አባት ያሉበት ቤተክርስቲያን ነው። እንግዲህ እግዚአብሔር ደግሞ ሰው አሳድጎ አባታችንንም እድሜ ጤና ሰጥቶልን እንዲያሳየን ነው የምለው። ስሜ አምሳሌ ይማም ይባላል። የመጣሁት ከየካ አባዶ አንቀጸ ብርሃን ቅዱስ ሩፋኤል አጥቢያ ነው እና እዚህ ቦታ እንደዚህ አይነት ቦታ ይኖራል ብዬ አስቤም አላቅም ሰምቼም አላቅም። እዚህ 5 ዓመት ቆይቻለሁ። ስመጣ ግን በቃ ገና በማየት የምትፈወስበት ቦታ ነው። ሁሉም ፈውስ የሚያገኝበት ቦታ ነው። በዚህ ብቻ ማቆም አይመስለኝም። ከዚህ በኋላ ተደጋጋሚ እመጣለሁ። ልክ እንደ እኔ እድሉን አግኝተው ሌሎችም እንዲመጡና ቦታውን እንዲያዩት ቤተ ክርስቲያኑንም እንዲረዱት በጣም መረዳት ያለበት ነው። ከዚህ በላይ ደግሞ ጥሩ መሰራት ያለበት ነው። የጸሎት ቦታ ስለሆነ ሁሉም እንዲያግዝ በዚሁ አጋጣሚ ጥሪ ነስ። ትልቁ ምክንያት ለሩፋኤል የህፃናት አብነት ትምህርት ቤት ለመስራት እየተዘጋጀን እያሰብን ያለ ነው። ትልቅ ቦታ እዳ አለ፣ ከ30 ሚሊዮን በላይ ያንን ለማድረግ ነው ይሄ ጉዞ የታሰበው እና ይሄ ትንሿ ነች። ያው ትልቁ አላማችን የሩፋኤል ቤተክርስቲያንን ለመርዳት ነው። ያው በአጋጣሚ ደግሞ ይህን ቦታ አይተነዋል። ሌሎችም አሁንም ጥሬን ማስተላለፈው በቅዱስ ሩፋኤል ብዙ እቅዶች አሉ። የአብነት ትምህርት ቤት አለ፣ የመቃብር ቦታ ለማዘጋጀት እንደዚሁ፣ ዓለማዊ ትምህርት ቤት፣ የጸበል ቦታ፣ ብዙ ነገር ታቅዷል። ያቅድ እንዲሟላ አሁንም በዚህ አጋጣሚ መርዳት የሚፈልጉ ሰዎች እንዲሁ መጥተው ለማየትም በረከቱንም ተሳትፈው በጸመሉም ተፈውሰው እንዲሄዱ አሁንም ድጋሚ ጥሬን አስተላልፋለሁ። በመጀመሪያ በስመ አብ ወመንፈስ ቅዱስ እግዚአብሔር ስም የተመሰገነ ይሁን። የመጣሁትን ከየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን ነው። ሳሙኤል ወንድሙ እባላለሁ። በዚህ ጉብኝት ላይ እንግዲህ ያየሁትኝ በዚች ቦታ ላይ ብዙ መማር የምንችላቸውን ነገሮች ነው ያየ ነው። በትንሽ ቦታ ላይ እምነተ ቦታችንን እንዴት አጽድተንና እንዴት አድርገን መጠቀም የቦታን ማጠቃቀም የምናይበት የመማሪያ ጉዞ ነው የሆነው። ባየሁት ነገር በጣም በጣም ተመስጫለሁ። ለዚህ ደግሞ እንደዚህ ስለመሆኑ ሰው ቤቱን እንደዚህ ያጸዳል፣ የመኖሪያ ቤቱን የእግዚአብሔር ቤት ደግሞ እንደዚህ አእምሮና ተውቦ መናፈሻ በመሰለ በጸዳ ቦታ ላይ መንፈስ ቅዱስ የሚያርፍበት ቦታ ሆኖ ስላየሁትኝ በጣም ደስ ብሎኛል እና
ከዚህ ቦታ ላይ ሌሎች ቤተክርስቲያናቶችም ልክ እንደዚህ ከዚህ በለጠ ቦታ ተይዞ እንደዚህ አሉ ነው አሉ። እና አቅም ወይም ደግሞ ቦታ ብቻ አይደለም ባለ ነገር ላይ እግዚአብሔር በንጹህ ነገር ማምለክ እንደሚቻል ያየውበት የጉዞ መንገድ ነውና ተፈጥሮንም እግዚአብሔር ይፈጠራው ግን እኛ ሰዎች ተፈጥሮ እንዴት አድርገን ተጠቅመነው ራሱ መመረቅ ማምለኪያ እግዚአብሔርን ማምለኪያ ቦታ ማድረግ እንችልበት እንደሆነ ይሄንን ያየውበት መንገድ ነው ያለው። እንጃ ከዚህ በላይ ውስጥ ይረክቷል ማለት ያቃተኝ ለዛ ግጥ ሆነት ነው ያ የመጣንበት ደብር እሱም እንደዚህ ባጭር ጊዜ ውስጥ ማለት ነው ኦሬዲ በጥሩ መልኩ ይተዋበና እሱም እንደዚህ ይሄ የሚያመለክተው ምንድነው እግዚአብሔር ሲፈቅድ ማለት ነው ማንንም ሰው ይሰራል ካልተፈቀደለት አይሰራም እዛም ያየውት እሱ ነው እና ከዚህም እዛ ምን ማራቸው ነገሮች አሉ እዛ ይጎድሏል ብዬ ያየዋቸው እጅታዎች አሉ እንዴት ማስዋብ እንደሚቻልና ያኛው ማለት አንቀጸ ሩፋኤል ማለት ነው የመጣንበትም ደብራችን ነው ለማቱ በጣም የሚገርም በአንድ አመት ውስጥ የተሰራው የብዙ አመት ነው ያንን ቦታውን አይቶ መመስከር ይቻላል ከእግዚአብሔር ጋር እኛም እንግዲህ የምንሰማ ሰዎች ሁሉ ተረባርበን እንደዚህ ማስዋብ እንደሚጣበቅብን ያየውት ቀናታዊ መንፈስ አድሮብኛል ቤተክርስቲያናችን እንዲ ቢዋብ ይያምኛል መልካም እሺ ስሜ ቀሲስ ጠበቡ ባላለሁ የካባዶ አንቀጸ ምሕረት ቅዱስ ሩፋኤል ቄሰ ገበዝና ምግባረ ሰናይ ነኝ። ያው እንግዲህ በአባታችን ምክንያት ነው ቦታ እንዲጎበኝ የተደረገ መልአከ ምሕረት ቀሲስ ጸጋዬ ወርቁ እንግዲህ ለልማተና የተነሱ አባት ስለሆኑ ነው እንግዲህ ከዚህም ቦታም እንግዲህ መጠን እንድንጎበኘው ያደረገን በእውነት አባታችን እንግዲህ ታላቅ አባት ስለሆኑ የካ አባዱ አንቀጸ ምሕረት ቅዱስ ሩፋኤል ለረጅም ሰዓት ሳይሆን እንግዲህ አመት ባልሞላ ብዙ ልማቶች እየሰሩ እንደገና ህብረተሰቡ እንደገና በመንፈስ እንዲታነጽ እንግዲህ ነው እንግዲህ ሁሉን ሰው እንግዲህ በነጻ ይዞ መጥቶ እንዲጎበኙ አደረጉና በእውነት እኔ መጀመሪያ ማመሰግናቸው መልአከ ምሕረት ቀሲስ ጸጋዬ ወርቁን ነው ማመሰግናቸው። ዛሬ ያለንበት ሰዓት እንግዲህ በሌላ አስተዳደር እንግዲህ ይህንን ማድረግ ቀርቶ ቤተክርስቲያን እንኳን የማያስቀድስ አስተዳደር ያለበት ነው። እሳቸው ግን ወርሃ ጾሙ ላይ ቢገርማችሁ አንድ ቀን እንኳን ቀርተው የማያውቁ አባት ናቸው። እንግዲህ በቀን በቀን መጥተው ቦታውን እያሰሩ እያለሙ ከዚያም በላይ እንደገና አስቀድሰው ህብረተሰቡ እንደገና እየጎበኙ እየባረኩ እያጽናኑ የቆዩ አባት ናቸው። በዛሬው ዕለት ደግሞ በእሳቸው ምክንያት ነው እንግዲህ ቦታ እንድንጎበኙ ያደረግነ። በእውነት እንግዲህ ታላቅ ስራ እየተሰራ ነው ያለ። እኛም እንግዲህ በእሳቸው ምክንያት መጠን በረከት እንድናገኝ አድርገናል እና እግዚአብሔር አምላክ የመጣን ጎበኝተናል እና እግዚአብሔር አምላክ ደግሞ የጎበኘውንም ቦታ ደግሞ በመንፈስ ቅዱስ ጠብቆልን ደግሞ ከዚህም የበለጠኛ በረከት የምናገኝበት ረድኤት የምናገኝበት አገራችን ኢትዮጵያንም ደግሞ የሚጠብቅ ጸሎት እግዚአብሔር አምላክ ለሁላችንም ያድርግልን ነው የምለው። እግዚአብሔር አምላክ እንግዲህ በጾም በጸሎት እንግዲህ ሁላችን ብንተጋ አገራችን ከጥፋት መዳን ትችላለች፣ ከክፉ ነገር ትጠበቃለች ማለት ነው። ግን ዛሬ ያለንበት አንጻር ግን ግማሹ ሰው እያለቀሰ ግማሹ ሰው እንግዲህ እየሳቀ እየበላ እየጠጣ ያለበት ሰዓት ነው። ሁላችንም በጸሎት ተግተን ብንነሳ ግን ያው እንግዲህ ዛሬ ክረምት ነው እንግዲህ ተብሎ የሚጠራው በልግ ተብሎ ነው የሚጠራው። ዛሬ በልግ እንኳን የማይታይበት ሰዓት ነው እና ይህ ሁሉ ነገር የሆነ ፍቅር ስለሌለ መተሳሰብ ስለሌለ አንድነት ስለሌለ ነው እና እግዚአብሔር አምላክ እንዲሁ ሁላችንም ተግተ ብንጸልይ ለሀገራችን እንግዲህ ዝናብ ምሕረቱን ቢልክልን ዛሬ ብዙ ቡቃዮች የሚታዩበት አገሮች ነበሩ። እነሱ እስካሁን የአቧራ እየጤሰባቸውን ያለና እግዚአብሔር አምላክ ጉዟችን የበረከት አድርጎልን እንዲሁ ለሀገራችን የሚያስታርቅ ጉዞ እግዚአብሔር አምላክ እንዲያደርግልን የምመኘው። እግዚአብሔር ከሁላችን ጋር ይሁን።